ልክ ነበር ካንተ እዚ ለፍተህ ስትኖር ባገረ ሀፈር ላይ አባን ከና የሚል ያንተን ልፋት የሚያይ አንዳችም ሰው የለም ህዝቡ ውጭ አምልኳል ልቡ ተንበርክኳል ለሀገር ስታነባ በጥቅም ይለካል በነፃ ያላበህ በዶላር ይተካል አሁን በቀደምለት ለቤታችን ምርግት ያቦካናት ጭቃ ብሎኬት ለማቆም ቦታው ተፈልጎ ተጣለች ተዝቃ ተመስገን ማለት ነው ተመስገን ማለት ነው ቀርቶ መማረሩ ስንዝር መቀበሪያም ካልጠፋ ባገሩ ተመስገን ነው ጥሩ ለኑሮማ ሚሆን መሬት ማናስ ይዞን ቤታችን ወደ ላይ ቢቀርበን እግዚአብሔር ወደ ላይ ነው ጥሩ ወደ ላይ ወደ ላይ ወደ ላይ አሻቅቦ አንደኛው ባንዱ ላይ ኑሮውን ደርቦ እግዚአብሔር ቀረበ ጸሎት ተሰማ ባለቤት ልትሆን ነው እዚሁ ከተማ እሰይ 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 የምስራች ለነዋሪ ሁሉ ሀገር ለወደደ ከነምናምኑ ለድሃው የሆነ ደርሶ ለተገፋ ፎቅ ቤት በየአይነቱ መጣ ቦረፋ ሲባል ጆሮ ሰምቶ ከጸሎት ጋራ እጣ ፈንታህ ገብቶ የጣ ቁጥር ይዘህ አመታት ቆይቶ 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 ቀድሚያ ይሰጣሃል ስትከፍል መቶ እንኳን መቶ ቀርቶ የለህም ሰላሳ በቃ ድልን ጠብቅ የሚያለማ መቶ ሰፈር ውስጥ ይነሳል እንኳን መቶ ቀርቶ የለህም ሰላሳ በቃ አሁንም ጠብቅ የሚያለማ መቶ ሰፈር ውስጥ ይነሳል እናልህ ወዳጄ ከዚህ ሁሉ ፍዳ ከዚህ ሁሉ ጣጣ ምን አለበት አሁን ደርሰህ ብትመጣ ምን ያደርግልሃል ምን ያደርግልሃል መሆን ያገር ዜጋ ሞልቷል ትርፍ መሬት ክፍቱን የሚያዛጋ ነፃ የሚሰጥህ ግን በሰው አገር ለፍተህ ላገኘኸው ጸጋ እንዲሆን ዋጋ ጠብታ ውሃ ነው ድንጋይ የሚበሳ እንጩህ ዝም ብለን ህዝብ እስከሚነቃ ሀገር እስኪነሳ ብዬህ ነበር ያኔ አለማወቅ ደጉ ለካስ ወርቁን ትቶ ለመዳብ ነው ጉጉ ሀገር መሃል ሆነ ሀገር መሃል ሆነ ለሀገር ስትጮህ የለም የሚያዳምጥ ማዶ ስትሆን ነው የሽክሽክታ ጉልበት ሀገር የሚለውጥ ብትስቅ ብታለቅስ ሰው በወረፋ ሊያይህ የሚጋፋ ዘፈንህ የሚያምር እስክስታህ የሚደምቅ ከሀገር ስትወጣ ነው ጥበብህ የሚረቅ እድሜህን ቀርጥፈ ብትሆን ባለ ዲግሪ ማስትሬት ዶክትሬት ብትደክም ብትለፋ እውነቱን ልንገርህ በሀገሬ ሂሳብ ከውጭ የመጣ የሶስት ወር ኮርስ ነው ሚዛን የሚደፋ ያገሬ ጎበዛዝት ህዝብ ምንላቸው ያለኛ ጫውነት ጥፍጠትም የላቸው ብለን ያልንላቸው ባንተ ከሀገር መኖር ጉዳይም የላቸው ምን ታሪክ ቢሰራ ነብይ በሀገሩ መቼ ይከበራል ተረት ይያወሩ ጸበል ጓሮ አግኝተው ቁርበት ነከሩበት በግኔን አትስማኝ አንተ ወቅበት አሁን ሌላውን ተው ቀበሌ ሄደሃል ገጥሞ አንዳች ጉዳይ በሀገር ነዋሪ መሆንህ እንዲታይ ይታወቀልህ ዘንድ የነዋሪ መግለጫ ስጡኝ ብትላቸው ሰው የለውም ቢሮ ባዶ መቀመጫ አሁን ለሻውት አሁን ለሻውት ጠጥተው እስኪመጡ አንዱ ለሶስት ሰዓት አርፎ ይቀመጡ ነገ ደግሞ የሉም ስለሚደክማቸው ረፍት ላይ ናቸው የሆነ ቀን ታመው ሌላ ቀን ረስተው ወጡ ሳይፈርሙ ስብሰባ ላይ ናቸው ስራ ያስቀደሙ ስራ ያስቀደሙ እንድነው ስራቸው ዛሬም ከስብሰባ
ነገም ካለቃ ጋርም ያጣጥቃቸው ያን ጊዜ ለምርጫ ቅስቀሳ ሲዞሩ ያንተን መታወቂያ ባግባቡ ሊሰሩ ነበረ ዲስኩሩ እሳቸው ግን የሉም ባዶ ነው ወንበሩ ታጫው ተዋቸው በቃ ልንገርህ ብትሄድ ነው የሚያዋጣ አለ የሚልህ ከሌለ ምን አልከ ሀገር ብትወጣ አለ የሚልህ ከሌለ ምን አለ ከሀገር ብትወጣ አንዱ ሀገር 3 አመት ኖረህ ጸጉር ለውጠህ ብትመጣ ቀድሞም ችግር አይኖርህ የማን አይናየህ በክፉ አንዳችም እንዳትጉላላ ያውም ተክነው በዘርፉ እንደሄድክበት ሀገር ረፍትም የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው ምንን ሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ የሚባል ዘመቻ ያለው ላንተ ብቻ ሽማግሌ ልከህ የከለከሉህን ቆንጆዋን ኮረዳ በፈለከው ሰዓት ስበር የምትወስደው ከእናትየው ጓዳ በሕፃን በአቅም እንዲያ የምትወደድ ብትርቅ አይደለም ወይ ከሀገር ብትሰደድ ታዘብኩት እኔኑ አፈርኩኝ በራሴ ያን የመሰለ ሀሳብ እንዲያ ማራከሴ እንኳን በመድራዊው ባለማዊው መድረክ ለነፍስ ልታደር ስትታረቅ ካምላክ የላብን ቋጥረ ለእግዚአብሔር ስጦታ አስራት ብታወጣ መቀነት ብትፈታ ካንታ 100 ብር $5 ጥሪ ይደምቃል ለልታ ምን ያደርግልሃል ምስጋና ቢስቀይ ውለታ ቢሳገር ለሄደ የኖረ ያለ እንደሚያባረር ምን ያደርግልሃል ምስጋና ቢስቀይ ውለታ ቢሳገር ለሄደ የኖረ ያለ እንደሚያባረር አይኔ ጥበበኛ ሲጎል ከያኒ ሲታጣ ሀገር ነው የሚጎል ቀይ ነው የሚቀጣ ባንዲራ ነው የሚፈዝ መዝሙር ቅጥም ያጣ ብዬ ነበር ያኔ ከሀገር እንዳትወጣ ሀገር አድባር የለም ጥበበኛም ጎሏል ዋርካ ጥላ ይሆንም ሞገስ ክብሩን ጥሏል የምን ደሞ ዋርካ ደሞ የምን ዋርካ በደና መጥረቢያ ወገቡ ላይ ሰብሮ መሬቱን ለልማት ግንዱን ለቤት ማግሮ ለለውጥ ነገስገስ ከተማ ሰማምሮ ምን ያደርጋል ልውቀት አስተሳሰብ ዜሮ በድንጋይ ላይ ድንጋይ በህንፃ ላይ ህንፃ ፋሽኑ ዘንድሮ ዋሽንግተን ክትፎ ስኩል ኦፍ ፕላኔት ጀነሬሽን ቢዩቲ ፍሪደም ዳቦ ቤት የጎንደር እስክስታ በክለብ አትላንታ ይሄ ነው ትውልድ ይሄ ነው ትውልድ አንዳችም ማያተርፍ ያንተን ባገር መኖር ከቁጥር ማይጠፍ ስለዚህ አጠፍኩት አትሂድ ያልኩትን ሽሬዋለሁ ዛሬ ይልቅ ስትሄድ ጥራኝ ብሻገር አብሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ ያኔ ቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ ያኔ ቀበለኛል ፍቅር ያጠግበኛል ህዝቤ ሀገሬ ክብሬ